በኦሮሚያ ክልል ባሳለፍ ነው 2015 የትምህርት ዘመን ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ከተፈተኑ ተማሪዎች መካከል የዩኒቨርሲቲ መግቢያ ውጤት ያመጡት 1ንነጥ8 በመቶ የሚሆኑት ወይም 6 የሚጠጉ ተማሪዎች ብቻ ናቸው ይህንን የተማሪዎች ውጤት ለማሻሻልም ታዲያ ቅንጅታዊ አሰራርን የሚጠይቅ ነው በኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ተፈትና በ2015 የትምህርት ዘመን ጥሩ የዩኒቨርሲቲ መግቢያ ነጥብ ካስመዘገቡ ተማሪዎች መካከል አንዷ የሆነችው ለሊስቲያደም በትምህርት ዘርፉ ላይ ያጋጠመውን ስብራት ለመቀየ መቀየር ከላይኛው የክፍል ደረጃ ብቻ ሳይሆን ከታችኛው የክፍል ደረጃም ጭምር ያለውን የመማር ማስተማር ስርዓት መፈተሽ ይገባል ባይናት ወላጆችም ይህን ሀሳብ ይጋሩታል አሁን ላይ የተሰራ ያለው ፈተና እንዳይሰረቅ ሁሉም እራሱን እንዲችል ነው ይሄ በጣም አስፈላጊ ነገር ሆኖ ከመጀመሪያው ጀምሮ እነዚህ ተማሪዎች እንዴት ሲማሩ ነበረ ምን አይነት ጥራት ያለው ትምህርት ነው ሲያገኙ የነበረው የሚለው ነገር ላይ በደንብ ሊሰራ እንዲሁም ደግሞ የሚያስፈልጋቸው ለምሳሌ እንደነ መጽሀፍ አንዳንድ ቦታዎች አልተዳረሱም አዳዲስ መጽሀፎች አልወጡም ይባላል ተማሪዎች የሚያጠኑበት የለም እና እነዚህ ነገራቶች አንድ ላይ ተደራርበው ተማሪን ኋላ ይመልሳሉ ገና ከስር ሆኖ ነው መምህራን መስራት ያለባቸው ስራቸውን እና በዚህ እንትን ብሎ ያደገ ተማሪ ምራሱን ያቃል እሱ ምራሱ ያቃል አሁን ኬጂ ላይ ኤሌመንታሪ ላይ ነው መሰራት ያለበት ብዬ ነው እኔ በኦሮሚያ ክልል ወደ ዩኒቨርሲቲ የሚገቡ ተማሪዎች ብዛት ከአመት ዓመት እየቀነሰ መምጣቱ ተገልጿል ላብነትም በ2014 ዓ ምት ወደ ዩኒቨርሲቲ የገቡ ተማሪዎች መጠን 19 በመቶ ነበር በ2015 ዓ ምት ደግሞ ወደ 18 በመቶ ዝቅ ብሏል ይህንን የተማሪዎች ውጤት ለማሻሻል ብሎም በእውቀት ላይ የተግንባ ትውልድ ለመቅረጽ የረዳ ዘንድ በዘርፉ ላይ ጥናቶች ተደርገዋል ተብሏል ስለ ጥናቱ ግኝቶችም ጥቂቶችን እናንሳ ትልቁ ችግራችን እስካሁን ያየነው የመማር ማስተማሩ ሂደት ላይ ብዙ ፎከስ አልተደረገ ክፍል ውስጥ ያለውን እየተመለከት ነው አይደለም እሱን ሼፕ ያደረግ ነው አይደለም ለውጡ ግን የሚመጣው ክፍል ውስጥ ነው በመምህርና ተማሪ ኢንተራክሽን መካከል ያለው ነው ትልቁ ድርሻ ያለውና የፓርት ፓርት አልተዳሰሰም ብዙ መጠነ ማቋረጦች አሉ ማለት ከትምህርት ቤት መቅረት አለ መምህራኖች አልፎ አልፎ ክፍል ውስጥ ገብቶ ተዘጋጅቶ የማያስተምሩበት ሁኔታ አለ ተማሪዎቻችን መጽሐፍ ማንበብና ማስላት ይችላሉ የሚለውን ገምግመን ነበርና አይችሉም ከአንደኛ እስከ አራተኛ ኤግራ ካጠናው ኤርሊ ግሬድ አሰስመንት የሚል እንደ ከተጠናው ውጪኛ ስናጠና ተማሪዎቻችን ማንበብና መጻፍ በደረጃቸው የሚመጥናቸው አይችልም ሌላው የሚነሳው ደግሞ የላይኞቹን የክፍል ደረጃዎች ግምት ውስጥ ያላስገባ የፈተና ስጣት ስርዓት ነው ክፍል ውስጥ ፈተናችን ችግር አለበት ይሄ በምን ማሳያ ሊሆን ይችላል ብለን ካየን ብዙ ትምህርት ቤቶች አሁን ለምሳሌ አንደኛ የወጡ ተማሪዎች አሏቸው አስራ ሁለተኛ ክፍል ሆል የሚመራ ተማሪ አለ ግን አንድ ተማሪ አላለፈ ለምን ሁሉም ትምህርት ቤቶች አንደኛ አላቸው ተማሪዎች በእርግጥ እዛ ያሉት ተማሪዎች ብቃት ስላጡ ነው ወደቁት የሚለውን መጠየቅ ይጠይቃል ማለት ነው ሶ ነገር ምንድነው ችግሩ በሚል የክፍል ፈተናችን ስፔስመንቱን ጠብቆ ስፔሲፊኬሽኑን ጠብቆ የተዘጋጀ አይደለም ክፍሉን የሚመጥን ተማሪውን የሚያተጋ አይደለም ስለዚህ ይሄንን እንዴት መቀየር እንችላለን ይሄንን መምህራንን በዚህ ረገድ በማሰልጠን መምራን በዚህ ወኩል ብቃት ያለው ፈተና እንዲፈቱ ነው ልጆቹን የሚያነቃ የሚያተጋ እንዲሆን ለማድረግ እየሰራን ያለ ነው በክልሉ ከጥናትና ግምገማ የተገኙ ውጤቶችን እንደ ግባት በመጠቀም በዘርፉ ላይ በአንድ ጊዜ ለውጥ ይመጣል ማለት ባይቻልም ስራዎች እየተሰሩ ስለመሆኑ ተገልጿል የተጀማመሩ ስራዎች ስለመኖራቸውም ያነሳሉ ትምህርት ከስር እየገነባ ካልመጣ አናት ላይ የምታስተካክለው መጠነኛ ነው ብዙ ስር ነቀል ለውጥ ማምጣት ስለማትችል እንደ ኦሮሚያ ባለን ግምገማ ተማሪዎች አልተዘጋጁም አልተዘጋጁም ማለት በአንደኛ ደረጃ ቅድመ አንደኛ ደረጃ ትምህርት ውስጥ ማለፍ ነበረባቸው ይሄ ዝግጅት ነው ይሄንን ዝግጅት የላቸውም እነሱን አሁን በአግባቡ ይዘን ከሄደን የስድስተኛ ክፍል የስምንተኛ ክፍል ፈተናን እንደዚሁ እንደ 1 ሁለተኛ ክፍል ፈተና በከፍተኛ ቁጥጥር መፈተን ከቻለን ተማሪዎችን የምንፈትንበት የክፍል ፈተና ዘዴ ተማሪዎችን የሚያበቃ አድርገን ከሄደን እንዘሎንግረን ይህንን ችግር እንፈታለን እስከ ታችኛው የክፍል ደረጃ ድረስ የተማሪዎች መማሪያ መጽሐፍት አቅርቦትን ለማሟላት ጥረት ተደርጓል የሚሉት የቢሮ ምክትል ኃላፊ ከአዲሱ ስርዓተ ትምህርት ጋር ተያይዞ የተፈጠረውን የሁለተኛ ደረጃ ትምህርት ቤት የተማሪዎች መጽሐፍት አቅርቦት እጥረት እንደ ችግር ቢነሳም የሚቀርቡ መጽሐፍትን ወዲያውኑ ለተማሪዎች እንዲደርስ ግን እየተደረግ ነው ብለዋል ለሁለተኛ ደረጃ ተማሪዎች መጽሐፍትን ሙሉ ባይሆንም ወደ አምስት ሚሊዮን የሚጠጋ መጽሀፍት እኛ ጋር ደርሰዋል ከዚህ ውስጥ እኛ ወደ አራት ሁለት ሚሊዮን ኦሬዲ አርት ሰራ ይተናል የቀሩትም እየተሰራጭ ነው ያሉት ከኋላም የሚመጡትን ከስር ከስር በጣም በእንትን እያሰራጨነን ያለው መምህራንን ማትጋት የተማሪዎች መገባ መርሃ ግብርን ማስፋት አሁን ላይ ጥሩ ውጤት እያሳዩ ያሉት አዳሪ ትምህርት ቤቶች በመሆናቸው አዳሪ ትምህርት ቤቶችን ማስፋትና መሰል ስራዎች የተፈጠረውን የትምህርት ስብራት ለማቃናት እየተሰሩ ነው ከተባሉ ተግባራት መካከል ናቸው